እኔ ሙስሊምና ክርስቲያን የሚባል አሁን በቅርቡ ነው እንጂ የሰማሁት ብዙ ጊዜ ሙስሊምና ክርስቲያን የሚባል በእኛ መሀል የለም በጣም ወደው ላይ መሐመድ አሊ ይባላል ታውቁት ይሆናል የባሽዌ ትሬዲንግ በጣም ጓደኛ ነው አብረን በላለን አብረን ጥጣለን ተከባብረን የእኔም በአል ሲሆን እኔ ጋር ይመጣል የእሱ በአል ሲሆን ባልበላም ይሄዳለሁ ላልበላ የምችላለሁ ከበላውም እበላለሁ እንደዚህ የሆነን ነው እስከ ዛሬ የኖር ነው በተጨማሪ ብሄር ብሄረሰብ የሚባልም ነገር የለም ማንም ምን እንደሆነ ማንም አያቅም አላቅም ምን እንጃ ያ ፍቅር የት እንደገባሁን ምን እንደነካን አላቅም በጣም የሚያሳዝን ጊዜ ላይ ደርሰናል እንጂ እኔ በአሉን ከማንኛውም ሰው ጋር ነው በጣም ደስተኛል እነሱ ያሳለፉትን ነገር ሰምተናል አሁን ባለው የኛ ትውልድ የኛ ትውልድ ማለት አንችልም ያው እንደነሱ እናንተም ከፈለግን እንከራከራለን ታላቅን አንተ አሁን በቅርብ በቅርብ ነው ባልሳሳት ወደ ሙያው የተቀላቀልከው እና እንደ ነው ስታይ በርቀት አሁን የነጋሽ ፋንቱን ዘመን ታስታውሰዋለ ታቋዋለ የነበረውን ሁኔታ ታቋዋለ እና አሁን ካለው ነገር ጋር እንዴት ነው እስቲ አንዲት ነገር ብለን በእርግጥ እኔ አሁን ወደ ሙያው የገባው አሁን ነው አላቅም በጣም ጥሩ ሙያ ነው ደስ ይላል በነጋሽ ባንቱ ጊዜ እኛን ቀልድ ነበር እንደውም ስራውንም ስለማናቀው ያን ያለፍተው ለህዝብ እንደዚህ እንደሚያሳዩ አናቅም ቁጭ ብለን በቴሌቪዥን መስኮት እያየን ይሄ እንደዚህ ቢሆን ይሄ እንደዚህ ባይሆን እያልን ከመተረብ ውጭ ስለ ሙያው ምንም መውቀት አልነበረንም ግን አሁን ስገባበት ሳየው ሙያው ምን ያህል ከባድ ና የተከበረ እንደሆነ ነው ያየሁት እኔ ቀጥታ ከንግድ ነው ወደዚህ የገባሁት አንድ ነው የሰራሁት ሞጋቾች በጣም ደስ ይላል ብቻ ከአርቲስቶችም ጋር መዋል ራሱን የቻለ አንድ ትልቅ ደስታ የሚሰጥ ነው በድሜ እንኳን ወደ ነጋሻ ብራር ልደርስ ነው እንግዲህ ትንሽ ነው ሃይማኖትን በተመለከተ አንድ ነገር ማለት የምፈልገ ሆነ አንድ ጓደኛዬ ሙዲ ይባላል ሙስሊም ነው ከትምህርት ቤት ጀምሮ አብረን ነው ያሳለፍ ነው እና ከእሱ ጋር በማሳልፍበት ጊዜ ቤተ ክርስቲያን ልሳለም ሲሄድ ከትምህርት ቤት ወተን ቆሞ ይጠብቀኛል ምስኪያዙና ልሳለም ስል ከእሱ ጋር ደግሞ አብረን ስንውል ወደ መርካቶ ስንሄድ እኔም መርካቶ ሰራ ስለነበረ ወደ መርካቶ ስንሄድ ደግሞ እሱ ሰላት ካለ ሰላት ገብቶ እስኪወጣ እጠብቃለሁ በእንደዚህ አይነት መከባበር በእንደዚህ አንድነት ፍቅር ነው የኖርኩት እዚህ ሙያ ውስጥም ከገባው በኋላ የሚገጥሙኝ ጓደኞች አሉኝ ለምሳሌ ማህመድ ሚፍታ አለ ሚፍታ ረጅም ጊዜ እስካሁን አርቱ ውስጥ ገብተን ሙያ ውስጥ ገብተን እስካሁን ባለንበት ጊዜ የሙያ ቆይታችን አንድ ላይ በጥምረት ነው ማህመድን አንዲት ነገር ለመጥቀስ እኔ ኪዳን ምረት በገባውበት ሰዓትና እዛ በማሳልፍበት ሰዓት እሱ አብሮ መቶ ያድር ነበር ምንድነው ስተቱ ወይስ የተሳሳት እኔ ነው አሁን ጋሽ አብራር ለኛ ፋሲጋ በዓል ይሄንን የተከበረ ግርማ ሞገስ ያለው ልብሱን ልብሰ እኛ እንደምንለው ለብሶ እዚህ ማህላችን ሲቀመጥ ለኛ ውበታችን ነው እንጂ ምንድን ነው ጥፋቱ ይሄ አልገባንም ወደ ጋሽ አብራር መለሳለው እስቲ በማከላችን መመራችን የሚፈቱልንን ነገር ወደሳቸው ልሂድ በመጀመሪያ እንደቷላችሁ እኔ ዳንኤል በቀደም ደውሎ ሲነግረኝ በጣም የስራ ውጥረት ነበረብኝ እግዚአብሔር በሚያቀው እሱም ነግር አለውኝ ያሸነፈኝ ግን ጋሽ አብራርና ጋሽ ፋንቱ በአንድ መድረክ ላይ ትንሣኤ ሊያከብሩ ነው ሲለኝ እኔ ወዳው ነው ሻልኩ ተናገር ወዳው ነው ተናገር ካሉኝማ ትህትናቸው ከበዛ እኔም ልናገር እናንተም አመስግኑልኝ ዛሬ ዝግጅቱ ሊዘጋጅ ትላንትና ማታ ነው ለአባቴ ለመምህር የደወልኩላቸው ጨነቀኝ እኛ መድረክ ላይ ወተን እንደዚህ ብናወራ አስተማሪ ከማላችን ምስክርነት መስጠት አለበት የኛን ጨዋታ የኛን ወግ በመምህር ታጅቦ መታሰር አለበት እና እርሶ ደግሞ ሊዳኙን ይገባል ባለውት እውቀት እኛ እውቀት ላይኖረን ይችላል የኛ እውቀት ሌላ ነው እርስ ግን ባለውት እውቀት እባኮትን ይዳኙን ብዬ ትላንትና ማታ ከመሸ ቅርታ ጠይቅ ደወልኩላቸው እሽታቸውን በአንዴን የሰጡኝ እባካችሁን አመስግናለሁ ትህትናቸው ነው በቀደም ያስባለው እንጂ ትላንትና ማታ ስንቶቻችንን ለዛሬ ለዛሬ ለዛውም በነፃ እኛ እኛ ባለሙያዎች ነን ተከፍሎን እንኳን ለዛሬ ላንመጣ እንችላለን እሳቸው በነፃ ትላንትና ማታ ከመሸደው ዛሬ ይኸው በክብር መጥተዋል እግዚአብሔር ያክብራቸው እናንተ ማክብርልኝ እንግዲህ እኔ ከአንድ ከስምንት ቀን በፊት አንድ ትልቅ መስሪያ ቤት እቼ አንድ ምገዛው እቀ ነበረኝ እጋው ገዝቼ ጨርሼ ደረሰኝ አስቆርጬ ልከፍል ስል አንድ ወንድማችን ተከፍሏል መጋቢ አዲስ እንዲያው እንደዚህ እንደዚህ ስንገናኝ እንኳን አንዳንድ ነገር አድርግ እንጂ ብሎ ያንን ዋጋውን ይከፍላል በኋላ ከወጣው በኋላ እኔ ከነከን እንዴት ስልክ እንኳ እንዴት አንለዋወጥም ብዬ አብሮኝ የነበረው ልጅ መልሼ ሄድና ስልክ ቁጥር ተቀበለ ስሙን ይዘልኝ አልኩት ስልክ ቁጥሩን ተቀብሎ ይዘልኝ መጣ ስሙ መሐመድ ነው እኔ እንግዲህ እኔ መጋቢያ ያድሸቱ አለማ የሆነኝ ብቃት አለኝ የለኝ የሚለው ለጊዜው ይቆይና ክርስቲያን ነኝ ከክርስቲያን ማለፌ ያለ ደረጃ የክርስቲያን አስተማሪ ነኝ ይሄን መሐመድ ጠንቅቆ ያውቃል ግን ከመስጊድ ከቤተክርስቲያን ክርስቲያን ያለፈ ኢትዮጵያዊነት የሚባል ደግሞ ሌላ ግቢ አለ ሁለቱን አንድ አድርጎ የሚያስተሳስ ለምሳሌ አንድ ቤት ምኝታ ቤት አለ የልጆች ምኝታ ቤት የእናት የአባት ምኝታ ቤት የሚባል አለ ሁለቱም ተሰባስበው ሙሳ የሚበሉት የት ነው ምግብ ቤት ነው ኢትዮጵያችን የጋራ ምግብ ቤታችን ናት መስጊድ አንዱ ምኝታ ቤት ነው ቤተክርስቲያን አንዱ ምኝታ ቤት ነው ሁሉም ተሰባስቦ ሙሳ የሚበላበት ሳሎናችን ናት ኢትዮጵያ ስለዚህ እኔና መሐመድ የተገናኘ ነው ምኝታ ቤት ሲያው ላይ ነው ማለት ነው ስለዚህ እንዲህ አይነት የሰፋ አስተሳሰብ ያላቸው የሰፋ ግንዛቤ ያላቸው ሰዎች ለዚህ ሀገር ያስፈልጋሉ እኔ አሁን አሁን የተያዘው ግንዛቤ የሚያበሳጭኝና ደስ የማይለኝ ቋንቋ ሃይማኖት አመለካከት የችግራችን ምንጭ ነው ብለን እንድናምን የሚፈልጉ ሰዎች አሉ ሃይማኖት በምንም መለኪያ የልዩነ የችግራችን ምንጭ ሊሆን አይችልም ምክንያት በጣም ብዙ መጥቀስ እንችላለን ባጭሩ ጎረቤታችን ሶማሊያ ርሰ ከተሞ ሞቃዲሾ የሆነው መቶ በመቶ የእስልምና እምነት ተከታዮች ናቸው መቶ በመቶ የሶማሊኛ ቋንቋ ተናጋሪዎች ናቸው ኢራቅና ሳውዲ አረቢያ ኢራን ሁለቱም የእስልምና ሃይማኖት ተከታዮች ናቸው ነገር ግን ዛሬ ሳውዲ አረቢያ ከኢራን ይልቅ የአሜሪካ ወዳጅ ናት የሚገርመው ነገር ስለዚህ ሃይማኖት የትም ሀገር ችግሩ ነው ያቅም ትልቁ አደጋ የሚሆነው ሃይማኖት በገንዘብ ሲታሸግ ነው እሽጉ ነው የሚያጣለን ግን በሃይማኖቱ የሚጠቀሙ ሰዎች እኔና አብራር ስንጣላ እኔና መሐመድ ስንጣላ ወልደ ማርያምና መሐመድ ሲጣሉ ሲጋጩ በመካከል ላይ ኑሯቸው ለመደጎም ኪሳቸው ለመሙላት የላመ የጣመ በልተው ለማደር የሚፈልጉ ሰዎች ሊያባሉን ይችላሉ ስለዚህ እኔ ሃይማኖት እስልምናም ለክርስትና አደጋ ሆኖ ያቅም ክርስትናም ለእስልምና አደጋ ሆኖ ያቅም አንዳንድ ጊዜ አንዳንድ ጊዜ ይሄ ፖለቲከኞች ችግራቸውን መፍታት ሲያቀታቸው ወይም ደግሞ በሀሳብ ማሸነፍ ሲያቅታቸው ሃይማኖትን እንዳንድ መሳሪያ ይጠቀሙበታል ብሔር እንዳንድ መሳሪያ ይጠቀሙበታል። ጎሳ እንደ መሳሪያ ይጠቀሙበታል። ይሄ የሐሳብ ልዕልናን የማያምኑ ሰዎች ብናገር አላሳምንም የያስኩት ሐሳብ ወንዝ አያሻግርም እንኳን ወንዝ ቧንቧ አያሻግርም ብለው የሚያምኑ ሰዎች ሐሳባቸውን የሀሳብ ልዕልና ሲያጣ መደጎሚያ ታኮ መኪና መኪና ሲቆም ምንድ ታኮ ይደረጋላለ ለሀሳብ ታኮ ሃይማኖት ሊያደርጉ ይችላሉ እንጂ እኔ ክርስትና ና እስልምና ቁርአንና መጽሐፍ ቅዱስ መስጊድና ቤተ ክርስቲያን ሸህና ቄስ የትም መቼም ተጣልተው አያውቁም በምንም ተአምር ሊጣለው አያውቁም አይችሉም ከዚህ ባለፈ ግን እኔ አሁን አብረን መኖር ያለብን ለሺ ዓመታት አብረን ስለ ኖርን አደለም እስልምናና ክርስትና ስለሚግባቡ አደለም አብረን የምንኖረው አብሮ ከመኖር ውጪ አማራጭ ስለሌለ ነው ይህን ልንናገር እንፈልጋለን ሶስት ሺህ ታሪክ ስላለን በቋንቋ ስለምንመሳሰል በሃይማኖት ስለም እሱ ተጨማሪ ግባት ነው መልካም ነው ነገር ግን አሁን ባለ ሁኔታ ግን እየጎመዘዝን የምንጋተው እየመረረን የምንጠጣው ሀቅ ቢኖር አብሮ ከመኖር ውጪ አማራጭ የለንም ያለነው ምስራቅ አፍሪቃ ውስጥ ነው እዚህ ሀገር አሁን እኔ በሚዲያውን በኩል አንዳንድ ጊዜ እኔ ርማት የሚያስፈልግ ይመስለኛል በጣም ያናፍሰዋል አሁን ዘረኝነት ሲባል በተለይ በዚህ በስድስት ወር ና በስምንት ወር ውስጥ ሚዲያ ሁሉ ሌላ ወር የሌለ ይመስል ይህን ነው የሚያናፍሰው እኔ አንድን ችግር የበለጠ እያወራ ነው ቁጥር ላልሰማው ጭምር እያሰማን ገደል እንጨምረዋለን መረጃ እያቀበልን አንዳንዱ ኳ ያልሰማ አንዳንድ ጊዜ በቤስያን የሚያስተምሩ መምህራን የራሳቸውን እምነት ላማኛቸው ሳያስጨብጦ ሌላ እምነት እየሳደ እየተሳደ ሌላ ስለ ሌላ እምነት ይነግሩታል ሰውዩ የራሱን እምነት ሳያጠና ሌላ እምነት አጥንቶ እዛው ውስጥ ክዶቁ ይችላል አውደምሮት ላይ ቁጭ ብሎ ስለዚህ እኔ ችግሩን አንደኛ ለጥጠን ባን ነው አራው አስፈተን ባን ነው ሁለተኛ እኔ በፊት የዛሬ አመት አካባቢ እዚህ ሀገር ዘረኝነት አይደለም ያለው ዘር የሚባለው በነጭና በጥቁር መካከል በደቡብ አፍሪካ በኬንያ ቅኝ በተገዙ ሀገሮች መካከል ነው ያለው አሜሪካ ሀገር ዘረኝነት አለ ነጮችና ጥቁሮች ናቸው እዚህ ሀገር ቶሎሳና ሀጎስ ምናቸው ነው የሚለዩ ዝም ብሎ ቢቆሙ እውነቱን ለመናገር አሁን ዘበርጋና ጎንጤ ጎን ለጎን ቢቆሙ በምን ታቋቸዋላችሁ ምልክት አለ እኔ እውነቴን አይናሞቹ ንገሩኝ እስቲ ምናልባት እኔ የእኔ ከጠፋ በኋላ የእኔ አይነ ከጠፋ በኋላ የነጡ ሰዎች ካሉ መረጃ ቀብሉን እንጂ ሀበሻ ሀበሻ ነው በቃ እኔ ከወሎ ይንጣ ከትግራይ ይንጣ ጎይቶም ካደዋ ሊመጣ ይችላል ከመቀሌ ሊመጣ ይችላል ቶሎሳ ፈይሳ ከወለጋ ከሀረ ሊመጣ ይችላል እሱ ያገበይ ከየትም ይምጣ ነገር ግን እዚህ ሀገር ዘረኝነት የለም አራት ነጥብ ጎሰኝነትና ጎጠኝነት እንደገና ደግሞ ድህነትና አላዋቂነት ነው ብዙ ችግራችን አሁን ገልጠና እናነጋገረው እንጂ ድህነታችንና ማህይምነታችን የበደለ አሁን አንድ የግንዛቤ ጉልት ምን ያደርጋል እኔ ደሃ ይሆንኩት አየለ ስላተረፈ ነው አሁን ሰነፍ ነጋዴ ምን ያደርጋል የሱሱቅ እንዴት እንደሚያተርፍ ከማሰብ ይልቅ የእንተናሱ እንዴት እንዳታረፈ እንዳታረፈ መረጃ ነው ሲሰበስብ የሚሞለው ስለዚህ የእኔ ሱቅ የከሰረው እኮ አየለ ስላተረፍ ያስባል ይባላል እንደውም የገንዘብ ብቻስ የግንዛቤ ኪስ አራም ጭምር ነው ታቃለች አሁን እዚህ ሀገር ተፈናቃዮች አሉ ሰምታቸዋል አለ ሁለት ሚሊየን ከምናምን ኢትዮጵያውያን ከሶማሊያ ክልል ብዙ በሚሊየን የሚቆጠሩ ኦሮሞዎች ወንድሞቻችን ከአማሮች ወንድሞቻችን የትግራይ ወንድሞቻችን በየአቅጣጫው ተፈናቅለዋል እኔ ደግሞ እዚህ ሀገር ሁለት ተፈናቃዮች እንዳሉ ነው የማውቀው ሁለት ሚሊየን ከኑሯቸው ብዙ ሚሊየን ደግሞ ከአይምሯቸው የተፈናቀሉ ሰዎች አሉ ስለዚህ አይነቱን የተለያየው እንጂ ሁሉም ተፈናቃይ ነው ልዩነቱ ከኑሯቸው ተፈናቃዮቹ ልብስና ምግብ ይፈልጋሉ አፈናቃዮቹ ደግሞ ምክርና ጥበብ ይፈልጋሉ ለሁለቱም እርዳታ ይዘ ልንደርስላቸው ይገባል በግንዛቤ ጉድለቱ ስለዚህ እኔ ጋሻ አብራር በአንተ በኩል አርቲስት አንተ አይባልም ተብሎ ነው እንጂ ትልቅ ሰው ናቸው ከዚህ በፊትም ተገናኝተናል እንደምወዳቸው ነገሪያቸዋል እሳቸውም ሁልጊዜ የምናገረው ነገር እንደሚከታተሉ ከዚ በፊት በሌላ ፕሮግራም ነግረውኛል የእነሱን ጆሮ የሚሟላ ንግግር በመናገሬ ድለኛ ነኝ ከዛ ባለፈ ግን ዚ ውስጥ ካላችሁ ሙስሊሞችም ፕሮቴስታንቶችም ኦርቶዶክሶችም የተለያየ ቋንቋ የመናገድ እድል የገጠማችሁ የተለያየ ክፍል ሀገር የመወደድ እድል አብረን የምንኖረው እስከ ዛሬ ያለው ታሪክ እንዳይጠፋ ብለን አለን ቢኖርም የራሱ ችግር ሊሆን ይችላል ነገ እንዳንጠፋ ነው አብረን የምንኖረው ይሄን አስፍተን የፖለቲካ ፓርቲ መሪዎቻችን የሃይማኖት መሪዎቻችን አጥብቀው አጥልቀው ሊኖሩ ሊነግሩን ይገባል እኛም በአቅማችን እንነግራቸዋለን የምሰሙን ከሆነ ግን በጣም ትልቁ ችግር የሚሆነው ከእኛ ይልቅ የሚሰሙት ሌሎች ናቸው በጣም የሚያሳዝነው እኛ የምንሰማው ከዛሬ ስድስት ዓመት በኋላ ነው እኛ ዛሬ ታመው በሽታው እየተናገር ያለ ነው ከዛሬ አምስት ዓመት በኋላ ሬሳ እያስመረመረ ግን ያስታውሰናል እርግጠኛ ሆኝ ነግራቸዋል አመሰግናለሁ ቃሌዎት ያሰማልን አባታቸው